Akane, Wagane, Wage, Wagane, Wage, Mindanao, Susa, the Sialen, and you genzare, and you have a line, Yaltapoku guns of Ligaval. Salam, would the Absara two bits of which and them a natural Luaman would peace. እንደ ተለመደው በአዲስ ቀውጢ ቪዲዮ ተመልሰን መተንላችኋል። ወደ ቪዲዮ ከመላፋችን በፊት እንደ ተለመደው ላይክዋን እጡን እናም ደሞ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ በማለት ቻናሉን ሰፖርት በማድረግ ወደ ቪዲዮ እናልፋለን። አረ ተው ፋዘር፣ ከዚህ ድንጋይ ላይ ተነስልን። አያሳዝንም እንዴ? ጎረጎረ እኮ። አረ ዘረኛ አትሁን ማለት ለዘመድ ይታግዝ ነው። እስቲ ድምጽ ስታው ሬዲዮ ነው። ሰበር ዜና፣ በከተማችን ያሉ ሴቶች ወንድ ልጆችን እየደፈሩ ነው ተባለ። ይሄንማ ደውዬ አስተያየት መስጠት አለብኝ ስለዚህ ጉዳይ። አንድ አድማጭ በመስመር ላይ ይገኛል። ሄሎ አድማጫችን። አይፊዬ እንዴት ናችሁ? አለን አለን አድማጫችን። አሁን ባነሳችሁት ጉዳይ ላይ አስተያየት ለመስጠት ነበር። መቀጠል ይችላልህ ሐሳብን? ያው እኔ እንግዲህ ያለኝ ሐሳብ መርካቶ ሳጥን ተራል አይደለ? እዛ ቀበሌ 3 የቤት ቁጥር 1156 እዛ አላ በታችኛው በላይኛው ሳይሆን በታችኛው ግያስ። እዛ መተው እንዳይደፍሩኝ ነው መፈራው በቃ። ከተቻለ የህግ ከለላን ቢደረግልኝ ባይኝና አመሰግናለሁ። አድማጫችን ስለሰጡን ሐሳብ እናመሰግናለን። ደህና ዋሉ። እነሱ ነው ሸጋው ፈጣሪ ይጠብቀን። ኳ ቆይ ለሚስትሽ ብዙ ጊዜ ተጠተታሽ ከረክራለ? በፍጹም። ለምን ማክናስ ለሌሊት ሰማኝማ ይኔ ውድ ያን ሰከረማያ ማን ነው? ከሶስት አመት በፊት ትዳር ጠይቆኝ እንቢ ብየው ነበር። ይገርማል። ስካውንድ ስቶን ያከበረ አገብራችሁላን እንዴ? አይባልም ብራዘር፣ እንዴ አይባልም። አረ አላስተረፍካትም እኮ ወገባ ገደዋን ያልካት። ስማ ስማ፣ የናትወድ ዥንጉርጉር ነው የሚለውን ተርጉም ተብለሃል? ተርጉማት እስቲ። ማይ ማዘር ስቶ ማች ብላክ ኤንድ ዋይት የውበት ስለኞችን በእንግሊዘኛ ተርጉም ተብለሃል? ተርጉምልኝ እስቲ። ኮስሞቲክስ ጓንታና። ወንድም ጥላ ከብቶቹን መልሳቸው ተብለሃል? በእንግሊዝኛ ተርጉማት እስቲ። ብራዘር አምብሬላ አንሰር ዘካው። አዳሜ ልጅ አይደለም ለምትሉ ይሄ ልጄ ነው። ሲናቱ ናት። እኔ ይሄ ነኝ ያው አባውራው ማለት ቤተሰብ ነን። ተግባባን አባቴ። ልጅ በልጅነት ይላል ብራዘር። ልጁ ያንተ አይመስለኝም። ምክንያቱ ያንተ ከሆነ ራሱ ይቅና ነው ማለ። በዚህ ኑሮ ላይ እንኳን ልጅ ተደርጎበት ለራስ ልጅ ሆነ ስራ ይዘ ራሱ ይከብድ። ስራ ሊኖር ይችላል ግን ያው ይከብዳል። ብቻ ያሳድግ ልጁን ያንተ ከሆነ ማለት ነው። እንግዲህ ተመልካቾች አሁን ማሳያችሁ ማለት ነው በሳምንት 3 ጊዜ በማድረገው የደንስ ፊትነስ ኤክሰርሳይዝ ያፈርኩትን ኮንፊደንስ ኤንድ ቦዲ ባላንሲንግ ስትራቴጂ እና እንዲሁም ህይወቴ ውስጥ ስላለኝ በምንም አይነት ላይበትሁም ኮንፊደንስ ስላለ እና ባላንስ ማድረግ እስከቻልክ ድረስ የማይቻል ነገር ሁሉ እንደሚቻል እዚህ ጋር በእንዲህ አይነት አለባበስ እንዴት አድርጌ ማድረግ እንደምችል አስብላችኋለሁ ማለት ነው። ከቻልኩኝ ትንሽዬ የዳንስ ፊትነስ እንቅስቃሴ ለመቀላቀል ለሞክራለሁ። ጀምሮ
ይከብዳል የምር አስበሃል አንዳንድ ጂኮች ግን እኮ ያው መሬት ላይ ራሱ ይከብዳቸዋል በሱ መራመድ ዞ ምን ያንከራል ጫሞ ብቻ አድናቂሽ ነኝ የሌላ አድናቂሽ ነኝ የምር ትችያለሽ ይመችሽ በጠራራ ፀሐይ ቢራ ተጠጫሽ አውጣ ለው በጣም እጭኝ ሰዓት ብቻ ያሳዝናል። በፀሐይ ቀርቶ በጨረቃም በምንም ትጠጣ በብርድም ፈለገችው ሰዓት ትጠጣኛ ምንም ያገባን ነገር የለም። ከፈለገ ባል ካላት ያገባው ይችላል። እኛም ያገባን ነገር የለም። ብቻ እንግሊሽን ምናምን ከፋፍተሽ እንዲ ማለት አግባብ አይደለም። ያስጠል ይደብር ናቲ ሶሻል ሚዲያ ላይ እንዲ ያሉ መልቀቅ ለዓለም ነው የሚደርሰው። ያው በኋላ ልትጸጸችበት ትችያለሽ። አሁን ማማዬ ከፈታ አድርጊው እረዳሻለሁ። ስሜትሽ ነው ትንሽ ንፋስ ያገኝ እንደው ከቻልሽ ትንሽ የበረዶ መሀሉ ላይ አስቀምጪ ዝቅ እንዲል የሙቀት መጠኑ ማለት ነው። ሩዙና ኩብዙ ተጋይቶብሽ እኮ ነው። አልፈርድብሽ ማቋለው ስሜቱ። አይዞሽ ማማዬ ቻላል። ሰሞኑን ብዙ ሰው ያበደ ነው ግን እዚች ይለያ ሻወር ቤት ውስጥ ገብታ በሊት ታጥባ ራሷን እየቀረጸች እየለቀቀች እሺ እዚች ምንድነው የሚባለው? አውቋበር ነው ወይስ ለመፈመስ ነው? ሊጤ ተቀቦ መፈመስ አለ። ብቻ ያስጠላ ግፍ ነው። ስንት የተራበ ሰው አለ? ሊጤውን ምን ይሁን አላውቅም ግን ያው ሊጥ ከሆነ ስንት ድርቅ ያለበት ቦታ አለ። እኛስ እሺ በልተን እናድራለን? በልተው ማያድሩባሉ። ብቻ ያስጠላል። አግባብ አይደለም። እናቲ ፈረንጅ ምን ይላል መሰለሽ? ቴክ ኬር ዛሬ ፈርስት ኪስ ምን በቃ ከዚህ በኋላ ኮሮ በለኝ እንደዚህ ጎሮሮ አድረስ እንደሚል ማናት የታይ እንግዲህ ደግሞ መንገድ ላይ እኮ ከድር ማንን ሳምክ በጠራራ ፀሐይ ከዛመ ፒምፕ ማንን ተናገራ? ያ የእርድ ጠጅ የሚሸጥበት ቤት አወቀው እሱ ጋር ማለት ከድር ማናት? የስንታየው እናት እኮ ናት። እንዴት አገላብጣ እንደሳመችኝ እውነት ሜካው ትበሉ ዝጋዛ ምን ስማኝማ፣ የተሻልክ ሆነ መገኘት ያለብህ ከሌሎች ሰዎች ሳይሆን ከትላንትናው ማንነት ነው። ንቃ። ያው እህታችን ያመጣችው መልእክት ቀውጥዬ ነው። ተግባር ላይ ብታውሉ ታሪፍ በላይካችሁ። እነዚህን ልጆች ወደ ገደል የከፈጠራችሁ ሁላችሁ ቢጆሌ ቡልቲን ነጋ በፌደራሉ ከፍተኛው ፍርድ ቤት ላይ ትፈለጋላችሁ። ሰምታችኋል። ወንድ ልጅ ሲወድሽ ደስ የሚል ስሜት አለው አይደል? ግን እንዲያፈቅርሽና
በህይወት ውስጥ አንቺን ብቻ ከሌሎች ሁሉ ለይቶ እንዲያስብሽ ማድረግ ስራ ይጠይቃል። ያፈቀርሽው ወንድ አንቺ ጎበዝ አፍቃሪና አስተዋይ ሚስት መሆንሽን ማወቅ አለበት። ይሄን ደግሞ ማድረግ የምትችይው አሁን እኔ በምነግርሽ 9 መንገዶች ነው። እንዴት ናችሁ? ዛሬ ከሴቶች ጋር ቆይታ አደርጋለሁ። አንደኛው ወንድ ልጅን ተቆጣጥረሽ ሌሎችን ሴቶች በህይወቱ ያሉትን ትቶ አንቺን ብቻ እንዲል የምታደርጊበት መንገድ፣ መጀመሪያ እሱን ከማጥመድሽ በፊት አንቺ ራስሽን ማነጽ አለብሽ። ራስን ማነጽ ይቀድማል። ማንበብ አለብሽ። ራስሽን መጠበቅ አለብሽ። በአካልም በአእምሮም እንኳን አንድ ወንድ ብቻ ሁሉም ሰው የሚመኛት ሴት መሆን ትችያለሽ። ራስሽን ጠብቂ፣ ራስሽን አሳድጊ። በአንድ ነገር ብቻ አትወሰኚ። ማንበብ፣ በተለይ የተለያዩ ነገሮችን ማወቅ ተወዳጅና ተፈላጊ ያደርግሻል። ሁለተኛው ጓደኛው መሆን አለብሽ። የምታፈቅሪ ወንድ የወሲብ ጓደኛና የትዳር አጋር ብቻ አይደለም የሚፈልገው፣ ስለ ማንኛውም ነገር የሚያዋራት ሴት መሆን አለብሽ። ኳስ ይሁን ፖለቲካ ይሁን ስለ ቤተሰቡ ይሁን ስለ ጓደኞቹ አንቺ ጋራ መጥቶ እፎይ ብሎ አዋርቶሽ ደስ ብሎት ሊውል ይገባል። አለበለዚያ ሌላ ሰው ሊያስፈልገው ነው። ምናልባት ሌሎች ሴቶችም ክሎዝ ጓደኞቹ ሆነው ከአንቺ የበለጠ ሊቀርቡት ይችላሉ። አንቺ ጋራ ለወሲብ ብቻ መምጣት የለበትም። ጓደኛው ሁኚ፣ ዘና በይና ስለ ሁሉም ነገር ግልጽ ሆኖ እንዲያዋራሽ አድርጊው። ሶስተኛው መፈተን አለብሽ። ቀላል መሆን የለብሽም። በደወለ ቁጥርና ላገኝሽ ባለሽ ጊዜ ሁሉ መገኘት የለብሽም። ሄሎ፣ ወይ ሰላም ነው? ደህና ነኝ። ዛሬ አሁን ራሱ በጣም ቢዚ ነኝ፣ ስራ በዝቶብኛል። አዎ፣ ሌላ ጊዜ ይሁን። ስራ ባይኖርሽም ዝም ብለሽ ተኝተሽ ሊሆን ይችላል እኮ። ግን ቢዚ ነኝ፣ ቤተሰብ ልጠይቅ ነው፣ ስራ አለብኝ። እንደዚህ ቦታ ብቻ ኃላፊነት ያለብሽ ሴት መሆንሽን እንዲያውቅ ሁል ጊዜ አትገኝ። የሆኑ ነገሮችን እየፈጠርሽ ቢዚ ሆኝበት። አንቺን ማግኘት እንዲያጓጓው እንጂ ሁል ጊዜ እያገኘሽ እንዲሰለቸው መሆን የለበት። ለዛሬ ያዝነው ቪዲዮ ይህን ይመስል ነበረ። በቪዲዮ ፈታ ዘና እንዳላችሁ ተስፋ እናደርጋለን። እና ደግሞ ቪዲዮዋን ላይክ በማድረግ ደግሞ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ በማለት ቻናሉን ሰፖርት ያድርጉ። አስተያየታችሁን ኮመንት ላይ ጻፉልን። እኛም እናስተካክለው ነገር ካለ ኮመንት ላይ ነካ ነካና አድርጉልን። እና ደግሞ ዴይሊ ቪዲዮ ቀን በቀን እንለቃለን። ሰብስክራይብ ካረጋችሁ በኋላ የደውሏን ምልክት ኦን ላይ በማድረግ ቪዲዮችንን መከታተል ይችላሉ። ተፍታ ዘና እያላችሁ አስተማሪ ነገሮችን ትወስዳላችሁ። አካሌ ወገኔ